ለመላው የክርስትና እምነት ክርስቲያኖች በሙሉ እንኳን ለኢየሱስ ክርስቶስ የትንሳኤ በዓል በሰላም በጤና በፍቅር በአብሮነት አደረሰን አደረሳችሁ። ህልመናው የኔስ ይህ ህልመናው የኔስ ይህ ድንቅ ነው ይሳለም ለደስታዬ ልከለም ስለ አንቺ ነሽ አይደል አግባግባ ያልሽው ባለኝ አው አልኩት እንኳን ደስ አለሽ አለኝ ልቀፈሽ ያላገባ አግባ ያላገባሽ አግቢ ያላገባ አግባ ያላገባሽ አግቢ አግባ ተተን ተረረረ አግባ ለመላው የክርስትና እምነት ክርስቲያኖች በሙሉ እንኳን ለኢየሱስ ክርስቶስ የትንሳኤ በዓል በሰላም በጤና በፍቅር በአብሮነት አደረሰን አደረሳችሁ። ከአሻም ቲቪ ልዩ የበዓል መሰናዶን ወደ እናንተ ለናደርስ እዚህ ተገኝተናል። በዛሬው ልዩ የበዓል መሰናዶአችን እንግዲህ ተወዳጅ የነበሩትን የዘጠናዎቹን የሙዚቃ አቀንቃኞችን እዚህ ጋብዘናል። ከነሱ ጋር ቆንጆ ጊዜ እናሳልፋለን። አብራችሁን ስቆዩ አክብሮት ግብዣችን ነው። ፕሮግራሙን አዘጋጅቼ ወደ እናንተ በማድረስ እኔ የዋተ ማንደፍሮ ከመላው የስቱዲዮ ባለሙያዎች ጋር ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ ደግሞ አብራችሁን ቆዩ። ተመለሰን የተከበራችሁ ተመልካቾቻችን በመግቢያችን ላይ እንዳስተዋወቅኳችሁ እንግዲህ ከዘጠናዎቹ ድምጻውያን ጋር ቆንጆ የበዓል ጊዜ ልናሳልፍ እዚህ ተገኝተናል። እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። እንኳን አደረሳችሁ። እንኳን አብሮ አደረሰ። እንግዲህ በዓል ነው። እንግዲህ በዓል ሲሆን ደግሞ ደስ የሚሉ ስሜቶች አሉ። ስለ በዓሉ ከመንሳታችን በፊት ግን ዘጠናዎቹ ላይ ተወዳጅ የነበሩ ሙዚቃዎች መካከል እንግዲህ የጄሪ ሃሎ አዲስ አበባና የሶል ለቀፍሽ የሰኙ ሙዚቃዎች እናንሳሉና እስኪ መጀመሪያ ስለ ዘጠናዎቹ እናንሳ። እንዴት ነበር ያ ጊዜ? አዎ እንግዲህ ዘጠናዎቹ በጣም ነው ደስ የሚለው። ያው እስካሁንም ሳድረስ እንግዲህ በሰራነው ስራ እየተወደስን እየተመሰገንን ነው ያለ ነው። ስራዎቻችንም ደግሞ በጣም ቆንጆ ነበሩ። ዜማው ቆንጆ ነው፣ ግጥሙ ቆንጆ ነው፣ ቅንብሩ ራሱ ቆንጆ ነው። ጥሩ ሰዓትም ነበር የወጣው። እንግዲህ እግዚአብሔር ይመስገን እስካሁን ያስጠራን ነው ያለው። ሶሊስ አዎ የዘጠናዎቹ ስራ እንዳለችው በጣም ጥሩ ስራ ነበር። እንደውም ዘጠናዎቹ ላይ የተሰሩ ስራዎች በብዛት እስካሁን ድረስ የማይሞቱና ጥሩ ትዝታ ያላቸው ናቸው። የተደከመባቸውም ናቸው በዘጠናዎቹ ጊዜ። ለዛም ይመስለኛል እስካሁን እየተደመጡ ያሉት። እንግዲህ ጄሪም እንዳለችው ይሄን ይመስላል። እንግዲህ በተለይ አሁን ላይም የትኛውም ቦታ ላይ በስፋት እየሰማን ያለ ነው የዘጠናዎቹን ሙዚቃ በስፋት ነው። እና የዛን ጊዜ ዘፋኝ መሆናችሁ፣ በዛ ጊዜ ስራችሁ ተወዳጅ መሆኑ፣ አሁን ላይ በየቲክቶኩ በየማህበራዊ ድረገጹ ላይ ዘጠናዎቹ እየተባለ ሲነሳ፣ በዛ በሚነሳበትም ጊዜ ደግሞ የእናንተም ስራዎች አብሮ ነው የሚነሱት። እና ያንን ስታዩ ምን ይሰማችኋል? በጣም ደስታ ነው ማለት ያው ሰው የዘራውን ሲያጭድ ደስ ይላል። በሰራህበት ልክ በለፋህበት ልክ ምንም በገንዘብ በቃ ባተምነው የኛ ስራዎች ህዝብ ውስጥ ገብቶ የኛ ስም መጠሪያ ሲሆን መከበሪያ ሲሆን በጣም ነው ደስ የሚለው። እጅግ በጣም ነው ደስ የሚለው። እኔ ከመጀመሪያ ልጄ በፊት ነው አሉ አዲስ አበባ የወጣውና እንደ መጀመሪያ ልጄ ነው የማየው እጅግ አርጌ ማለት ነውና ደስ ይላል። በቃ ለተሰጠክ ስም ለለፋህበት። እኔ አሉ አዲስ አበባን ስሰራ እንትን አልነበርኩም ማለት ከአንድ ሰው ነው 14 ግጥምና ዜማ የወሰድኩት። ነፍሱን ይማረውና አባት ከአባተ ማንደፍሮ ኢንተርቪው አድርጎኝ ነበርና እንዴት ነው ከአንድ ሰው 14 ዘፈን የወሰድሽው ሲለኝ በሰዓቱ አላቅም ነበር ልጅነትም ስለነበረ ከአንድ ሰው ነው 14 ግጥምና ዜማ መውሰድ ከባድ ነው አይደለም። እና እንደዛ ወስጄ ሰርቼ ለዛሬ ላይ ራሱ ጄሪ አሉ አዲስ አበባ ተብሎ የስሜ መጠሪያ መሆኑ በእጅግ ያስደስተኛል። እንደውም አሉ አዲስ አበባ ብቻ ነጠላ ዜማ ነው የሚመስላቸው እና ደስ ይላል ለማለት ፈልጌ ነው። ሱል አዎ እንግዲህ ያው እንዳለችው በቲክቶክ በምን ስቲል ቀፍሻውን በብዛት እየሰሩበት ነው። ያን ስሰማ የሰራኸው ድካም የሰራኸው እንትን
ስታውን ድረስ መኖሩና መሰማቱ አንዱ ደስታ ነው። ሁለተኛ በዛን ጊዜ ያው ብዙም ገቢ ባታገኝበትም ስራው ነው ስምን ያስጠራ ያለው እና ወደፊትም እንድሰራና እንድትበረታ ያደርጋል። አብሶ ስራውን እንደገና ሪሚክስ አድርገን እንድሰራ ይጋብዛል እንትኑ እና ጥሩ ነው። በሚዲያም በምንም ተማለቱ ጥሩ ነው። ነስቲ ልቀፍሽ እንግዲህ ክሊፑ ዮነ ደስ የሚሉ ለየት ያሉት ነገሮች አሉ። በጊዜው ተወዳጅ ከነበሩ ቪዲዮ ክሊፖች አንዱ ነውና እስኪ ክሊፑ ሲሰራ ሐሳቡ ሲጠነሰስ ከሙዚቃው ጀምሮ ያለው ነገር እንዴት ነው? አዎ ከሙዚቃው እንግዲህ ይወል ሙዚቃውን ያቀናበረው ኃይለ እግዚአብሔር ገዳሙ ነው። ከሰራ በኋላ ደግሞ ሚክስ ያደረገው ክብረት ዘኪዮስ ነው። እዛ ክሊፑን የሰራው ቴድሮስ ተስፋዬ ነው። እና ቴድሮስ ተስፋዬ በጣም ደክሞበታል ስልህ ብሎም አይደለም ወጣ ብለንም ይሄን ጊዜ ሰጠን ለእያንዳንዱ ትኩረት ሰጥቶ ለእያንዳንዱ ያለው ሰዓት ሰጥቶ ተደክሞ ነው የተሰራው። እና በአጋጣሚ ደግሞ በትንሳኤ በረከት ነው የወጣው። ስምንት ሆነን ነው አበባ ደሳለኝ እኔ በሞተር አበባ ያዘችና ስምንት ሆነን ነው ትንሳኤ በረከት እንት ነው በጣም ተወዳጅ ሆኖ ነበር። የተደከመበት ስራም ስለነበረ ጥሩ ነበር። እና ቴድሮስ ተስፋዬን ኃይለ እግዚአብሔር ገዳሙ በዚያ አጋጣሚ ላመሰግን ወዳለሁ። ትንሳኤ በረከት እንግዲህ አሁን ያለነው ትንሳኤ ላይ ነውና የሙዚቃው መጣት መገጣጠሙ ትንሳኤ በረከት ነው። ሲዲው ራሱ የሚለው ስምንታችን የሰራነው ነተስፋዬ ታየም አሉበት ትንሳኤ በረከት ነበር የሚለው የፋሲካ ነው ወጣ። እሺ ነስቲ ለቀፍሽን ትንሽ እናስተውታ አሁንም ድረስ ተወዳጅነት አለው። አዎ በአንድ ግጥም አለሽ በጣም ወዳት በበርስት ገባ በመስኮት ወጣ ችግር የምትለው ባታለችና እሺ ነስቲ ለቀፍሽን ትንሽ እናስተውሳት። ህልምናው የኔስ ይህል ህልምናው የኔስ ይህል ድንቅ ነው ይሄ ሳለም ለደስታ ይልከልም እኔ አላምን ህልምናው የኔስ ይህል ህልምናው የኔስ ይህል ድንቅ ነው ይሄ ሳለም ለደስታ ይልከልም እኔ አላምን አላልኩም ትመጣለች ጎጆዬን ታሞቃለች መሰለኝ ማለም ታምር ነው አላምንም ነይ እስቲ ልቀፍሽ ወውስቴ ቆምላኑርሽ የአመት ርኻቤን ጥማቴ አየኋት ዛሬ ስስቴ ስቅሬ ስትገባ በበሬ በመስኮት ከፋ ችግሬ ያኔ ዘጠኖቹ ላይ ተወዳጅ ከነበር ሙዚቃዎች አሁንም ከምናደምጣቸው ሙዚቃዎች ውስጥ አንዱ ነው። ነስቲ ልቀፍሽና ጄሪ ደግሞ ከዙ ጋርም ያስተዋወቃት አሁንም ድረስ ጄሪ ሚሎን ስም ከሱ በላይ ሃሎ አዲስ አበባ ነው የሚታወቀውና እስቲ አንቺ ደግሞ ሃሎ አዲስ አበባ የነበረው ጊዜ እንዴት ነው ሲወጣ ያሉትን ነገሮችና እንደ ሶልዬ ደግሞ ትንሽ እናስተዋውሳታለን። እንግዲህ ያው ሃሎ አዲስ አበባ ያው ናይት ክለብ እየሰራው ነው የተሰራውና በመሃል ወደ ውጪ እንወጣ ነበር ሁላችንም። እዛ ስመለስ እዛ ያለው ድባቡ እንደኛ ሀገር አይደለም። አየሩ ይከብዳል፣ ያው ሙቀት አለ፣ ቅዝቃዜ አለና እንደመጣሁኝ ነው ለደራሲው ነገርኩትኝ። የኛ ሀገርና የኛው አንድ ስላልሆነ ስለ ሃሎ አዲስ አበባ ብለህ ጻፍልኝ አልኩት። ሃሎ አዲስ አበባ ብሎ ጻፈልኝ። ያው በዚህ መልኩ ነው የተሰራው። የሀገር ለውጥ ስለነበረ ማለት ነው። እስኪ እናስታውሳት ሃሎ አዲስ አበባ። አስታውሳለሁ ፍቅር በውስጤ ይዣለሁ አስብሃለሁ መቼም ማረሳ ፍቅር በውስጤ ቦታለ አስታውሳለሁ ፍቅር በውስጤ ይዣለሁ አስብሃለሁ መቼም ማረሳ ፍቅር በውስጤ ቦታለ አልችልም እኔ ስልረሳ ተዘግቶ ቀልቤ ለፍቅር ተኝተ ካንጀት ከሆዴ ጨምሯል ብሷል መውደዴ ናፍቀዋል እናት አባት ከሁሉም እኔ ባስኩል ናፍቀዋል እህት ወንድም እኔ ግን ስፍስፍ አልኩል
ሃሎ አዲስ አበባ አዱ ገነት የኔ ናፍቁት ስትለይ ማሆዴን ባርባሪ ለኛል ናፍቆቴ ብሷል አብሷል አብሷል ግርግ እንዴት ይርሰ ሃሎ አዲስ አበባ እንግዲህ ጄሪ ልዩ መጠሪያዋ ነው። ካሎ አዲስ አበባ በኋላ ምን ተሰራ? አረ ብዙ ስራ ተሰርቷል። በጣም ሁለተኛ ካሴት ይጠራኛል የሚል ተሰርቷል። ሶስተኛ አልበም ደግሞ አሁን ከሁለት ወር በፊት ወጥቷል። ገና ላይ የማነ ይላል። ተለያዩ ብዙ ክሊፖችን ወደ 12 የሚሆን አበርክቻለሁ። እንደዚህ ነው እንግዲህ። እንግዲህ የማነ አሁን ደግሞ በቅርቡ ከዛሬ ሳምንት ደግሞ አዲስ መላበለኝ የሚል ደግሞ በማራኪ ኢንተርቴንመንት ወጥቷል። ተምቢ ክሊፕ ለቀለው እንደዚህ ነው እንግዲህ እንደዚህ ነው። ሃሎ አዲስ አበባ ሪሚክስ ተደርጎ በዚህኛው አልበም እንደ አዲስ መጥቷልና ቅድም ሶልን ነሲ ልቀፍሽን ያሰበ ነበር ያኔ ነበረው ከክፍያ ማንጻር ከማግኔት ማንጻር ይሄ ብዙ ዩቲዩቦችም አልነበሩም ብዙ ክፍያ ማልነበሩምና ከዛ አንጻርም እስቲ ነሲ ልቀፍሽን እንደ አዲስ እየታሰበ ነው እንደ አዲስ ሪሚክስ አርጌ ለመስራት ዝግጅት ላይ ነኝ። እንዶ ቦና አጋጣሚ ወይ ትራንስፖርት ላይ ወይ ዩኑ ካፌዎች ላይ መዝናኛ ቦታዎች ላይ አሁን ላይ በጣም በስፋት እየተደመጡ ነው የዘጠኖቹ ሙዚቃዎችና በተለይ ሃሎ አዲስ አበባም ነስቲ ልቀፍሽም ተወዳጅ ሙዚቃዎች ናቸውና እንዶ ቦና አጋጣሚ እዛ ቦታ ላይ ሆነ ሙዚቃው ሲከፈት ያለው ስሜት እንዴት ነው? ደስ ይላል። ስለዚህ ሰማው ደስ ይላል። ይደውሉልሃል ያው ያለው ነገር ነው እንደዚህ ሰማውት ይሏል። እንዲያውም እኔ እቀልዳለሁ ወይ ምን እቀልዳለሁ መሰለህ ነስቲ ልቀፍሽ ነስቲ ልነቅሽ ብላት በግስ ለምን ያው ለእንትኑ ሰውዝም ተማለት ይችላል ለነገሩ ፈልጥ ተሰራበት ይችላል ነስቲ ልነቅሽ ነስቲ ልንታሽ ምንድነው ሳሳልፔ ሚለው ለራስ ምንድነው ሳሳኪ እሱን ያዝልኝ እነቱን ነው በቃ ያስኬዳል። አዎ ዜማው በሁሉም ነገር ማስኬድ ይችላል መጨማመር ይችላል ያልከ እንትን ትላለህ። እንግዲህ ነሲ ልቀፍሽ አሁን ድጋሚ ሪሚክስ ተደርጎ እንደ ሃሎ አዲስ አበባ ድጋሚ ለሚደርስበት ለዚህ ትውልድ በተለይ አሁን ላሉት ለዛም ብዬ ነው ሃሎ አዲስ አበባ ሪሚክስ አድርጌ የሰራሁት። ሁላችን በቃ ዘጠናዎች ውስጥ ያለን በሙሉ የመጠሪያ አልበሙ መጠሪያ እሱ ብቻ እስከሚመስል ድረስ ነው የሚወደደው። የአብዱ ኪያርን ብትል የወንድሙ ጅራን ብትል የሁሉንም መጠሪያችን ብቻ ስለሆነ ከሙሉ አልበሙ ውስጥ ያቺ የፈጠረች ስለወጣች ሙሉ አይመስላቸውም እና ሪሚክስ መደረጉ ቆንጆ ነው ለማለት ፈልጌ ነው። እንግዲህ አሁን ከፍቹ በኋላ እጅግ በርካታ ሰርጎችም ይኖራሉ። ከበዓሉ በኋላ ጄሪጋ ስንመጣ ደግሞ አግቢ አግባ የሚል ስራ ደግሞ አላት ካስታውስ ነው። እስቲ ስለ አግቢ አግባ ንገሪ። እኔ አግባ በቃ ምን ብዬ እንደምነግር አላውቅም። ብዙ ሰው አጋብቻለሁ፣ ብዙ ሰው በጄሪ ዘፈን አግብቻለሁ። ጄሪ ትምከረን፣ ጄሪ ጋር እንሂድ ደግሞ የተለያዩም ደግሞ ለአንድ ሁለት ሶስት ሰዎችም ደግሞ እንደዚህ ተጋብተው ትንሽ ሀፕን ያደርጋል። ያው ትዳር ቆንጆ ነው፣ ከአንድ ሁለት ይሻላል ብትወርቅ ያነሳሃልና ቃሉም የሚለው እንደዛ ነው። አንድ ጊዜ ወደ ጓደኛዬ ቤት እየሄድኩ ነበረ፣ እህቴ ቤት ሳር ቤት እና አንዱ እየበረረ መጣ ምናምን። ከዛ እኔ በስመ አብ ወመንፈስ ቅዱስ ምናምን እላለሁ። ከዛ እየበረረ መጣ አንቺ ነሽ አይደል አንቺ ነሽ አይደል ሲለኝ ስለው አንቺ ነሽ አይደል አግባ አግባ ያልሽው አለኝ። አዎ አልኩት። እንኳን ደስ አለሽ አለኝ። ምን ነው ስለው አግባ አግባ የሚለውን ዘፈን ሰምቼ አገባው አለ። በሶስት ወር ውስጥ ፈታችኝ። እንኳን ደስ አለሽ መብራን እንደዛ ነው ያለኝ። ከዛ ደግሞ ጠብቂ እያለ እየበረረ ሄደ። ከሱቅ ነው እቃ ተቀብሎ ይዞ መጣ። ልክ እኔ ጋር ሲደርስ ያውልሽ ያዥ አለኝ። ያዥ እኮ ነው ያለኝ። እሺ ብዬ ስቀበለው አልበቡ እውነት በጣም ነው ያዘንኩት። በቃ የተጎዳ ልብ የሚጠግነው እግዚአብሔር ስለሆነ የተጎዳ ልብን ይጠግንልሃል እግዚአብሔር። ስለዚህ አትዘን አልኩት። እንደውም ሌላ ግጥም እሰጥሻለሁ አለኝ። አሳዘንኩት መሰለኝ ያደነጋገጤ በጣም ይለኝ ነበር። አንዴም ደግሞ እንደዚሁ በላዳ እየሄድኩኝ እያለ አክስቴ ልጅ ትመረቅ ነበርና ሙዚቃው መጣ።
አክባ ሲል እኔ ደንግጫለሁ ሙዚቃውን ማለት ነው። ከዛ ተናደደ ሹፌሩ። እቺ ደግሞ ከአዳም ጎና እንዳጥንት አግኝታለች መሰለኝ፣ አግባ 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 ትላለች። እንደዚህ ነው ያለኝ መብረክ። ከዛ ደነገጥኩ። ሙዚቃው ሲመጣ ደንግጫለሁ፣ እሱ እንደዛ ሲለኝም ደንግጫለሁ። እሷ እኮ ምን አረገች? ከአንድ ሁለት ይሻላል ነው ያለችው። ብትወቅ ያነሳል፣ የራሷ ጉዳይ እባክሽን፣ ወደዛ ታያት እባክሽ። እኔ አንድ ሚስት ነበረችኝ አሜሪካን ሄዳ ከዳችኛል። ማርያም ምን አለኝ እንደስ። ከዛ ዝም አልኩትኝ። እሷ እየዘፈነች ነው። ልክ ልንወርድ ስንል እዚህ ጋር ብነግረው አልኩኝና እንደዚህ መታጠፊያ ነበረችው እና ገደል ነገር ናት። እዚህ ጋር ብነግረው አንዳንድ ጊዜ አታውቀውም አድናቂዎች ግን እኔ ነኝ ምናምን ስትላቸው ቆይ አልኩኝ። ልክ ስወርድ ብሩን ሰጠሁትና ያው የዚህ ዘፈን ባለቤት ግን እኔ ነኝ ማለት ስልሽ እኮ ቁጭ እኮ ነው ምናምን ሲለኝ፣ አይ ችግር የለም እኛም የሚወደንም የሚጠራንም አለ ችግር የለም ሁለቱንም አጣጥመን ነው እና አግባ ብዙ ነው እንትኑ በጣም ደስ ይላል። ብዙ ሰዎች ምናየት ክለብ ይመጣሉ። ጀሪን አስገቡልን አግባን፣ እስቲ እናግባ፣ እስቲ ደግሞ ምከሪን፣ እስቲ ጀሪዬ ምከሪን ምናምን ነው የሚሉት እና ደስ ይላል በጣም። ትዳር ይነገርለት፣ ትዳር ይመስከርለት፣ ያላገባ አግባ፣ ያላገባሽ አግቢ፣ ያላገባ አግባ፣ ያላገባሽ አግቢ፣ አግባ ትተን ተደረረ አግባ። አንሶላው ቀዝቃዛ ልክ እንደ በረዶ፣ ወዳጁን ያስባት ራሱን ጨምድዶ፣ እንዳትጠይቁኝ ማን ይሆን ብላችሁ፣ ከወንድ ላጤዎች ታጣሉኛላችሁ። ቁርሱ ከሻይ ቤት ነው፣ ምሳ ከሆቴል፣ እራቱን ገዛዝቶ ይዟል በፌስታል። ምንም ቤቱ ባይደምቅ እንደ ጎረቤቱ፣ አንድ ጠርሙስ አይጠፋም ከቤቱ። ቤቱ አግባ፣ ቤቱ አግባ፣ ቤቱ አግቢ። እንግዲህ ያው ዘፈኑ የሆነ የማግባት ሶስት ውስጥ የሚከት ነገር አለው። ያላገባቸው አግቡ። በእውነት ትዳር ቆንጆ ነው፣ ከላይ ከሰማይ ከእግዚአብሔር ሲፈቅድ ቆንጆ ነው። ከአንድ ሁለትም ይሻላል። ብትጣላም ያምራል። አብረህ ስትሆን ልጅም ሲመጣ ደስ ይላል። በሀዘንም በደስታም በሁሉም ማህበራዊ ኑሮ ባይዘው የሚገኘው ትዳር ስትይዝ ነው። ብቻህን ስትሆን ምንም የሚሆን ነገር የለም። በአሁን ሰዓት በተለይ ደግሞ ብቻ ትንሽ ይከብዳል እና መተጋገዙ የእውነት የእውነት እና ከጸሎት ጋር መቻቻል ትዳር የሚፈልገው ይመስለኛል። እንደኔም መቻቻልን ይፈልጋል። ነገሮችን ማለፍ እሱ ባልየው እንትን ቢሆን ሆት ቢሆን ሴቷ ቀዝቀዝ እንደዚህ ብቻ መቻቻል። እንደ አያቶቻችን እንደ እናት እንደ አባቶቻችን መቻቻል ካለ ሁለት መሆን ቆንጆ ነው። መልካም ነው እውነት። አዎ መተጋገዝም ስላለው አንቺ ትብስ አንተ ትብስ ስላለው ደስ ይላል። የእውነት ነው የመከርኳችሁ፣ ብታገቡ ደስ ይለኛል። እኔም ሳገባ መጀመሪያ የምጠራው ሰው ጄሪ ነው ማለት ነው። ልምክር ልምከርልህ ማርያምን። እውነት የእውነት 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 ትዳር ቆንጆ ነው፣ ሞክሩት። ማለት ተሞክሮ የሚተውም ነገር አለ። መቻቻል ነው ብያለሁ። እንዳልኩ ልጅ ሲመጣ ከሚስት ነው አይደለም የምታገኘው። ያን ልጅ ስታይ አንተ እያየህ ነው ልጁ የሚያድገው። ቤት ውስጥ ብዙ ነገር ያስፈልጋል። ስታወራ ቡና ስታፈላልግ፣ ሴት ልጅ ማለት እኮ ብዙ ነገር ናት። በጣም ብዙም ቻይም ናት፣ አያቻዩም ናት። እና ኃላፊነቱ በእሷ ላይ ነው። እሱ ዞሮ ዞሮ ሰርቶ መምጣት ነው። ያው ብር ነው የምትሰጡት፣ ሌላ የምትሰጡት ነገር የለም። እሷ ግን ብዙ ነገር ነው የምትሰራ አይደል? ታሳድጋለች፣ ታጠባለች፣ ታበላለች፣ ትጋግራለች፣ ትፈጫለች፣ ታስፈጫለች፣ ታወቅ ብዙ ነገር ነው። እና ከአንድ ሁለት ይሻላል። ባካችሁ ያላገባችሁ ሴቶችም ወንዶችም አግቡ አግቡ እላለሁ። የዛሬ በዓል መልእክታችን ሶልዬ፣ እንግዲህ እኔ ሲልቀፍሽ ከወጣ በኋላ ረጅም ጊዜ ከሚዲያው ራቅ ብለሃል ትንሽ እና ስለሱም በዓልም ነው ምን ታሰበ? ከሪሚክስ ውጪ ያለውን ምስ ያለ ቤተሰብሰብ አድርገ። አዎ እንግዲህ ያው በእርግጥ ብዙ ጊዜ ነው ያው እንዳለ ሆኖ ያው አልፎ አልፎ ትሰራለህ። እንደዛም ሆኖ ግን በብዛት እንዲያው የሚገርምህ የሆነ ካፌ ውስጥ ገብቼ አጋጣሚ የኔ ዘፈን ይከፈታል። እስቲ ልቀፍሽ ቁጭ ብለው ይሄ ልጅ ሞቷል አይደል ይላል። ይሄ ዘፋኝ ይሄ የተለያየ ሀሳብ ነበር የሚሰጡት። አደነገጥኩኝ፣ ሾክ አረኩና ሄድኩ። ይሄ እነስቲ ልቀፍሽ እኔ ሞተ መሰለኝ፣ እኔ እንደዚህ መሰለኝ፣ እኔ ውጭ ነው ያለው ይሄ ማለት ጀመሩ። አይ እኔ ነኝ
ገፋኝ አንተን አሁን ደነገጡ አስ በሚገባላ ደሞ ኳንተ ኢንተርቪው አሰጥም ኮንደ ልጆቹ አይገርም ከመድረ ከምን ምን ስላላየን በቃ የለም በሚል ነው እንትን ያለው እስከዚህ ነውና እኔ ያው ምን ልፈልገይ ነው መሰለ እዚህ ወላ ያለው ራሱ ዘፈኑ ጠርቶኛል በየጊዜው በመተምተም ስሜቱ ይኖራል የራሱ ግፊቱ ይኖራል የተወሰነ ሰዎችም አሉ አብሮ ለመስራት እንትን ያሉ ከነሱ ጋር ሆኜ እንግዲህ ራሷ ነው ጥሩ አርጌ ሪሚክስ አርጌ ሰራለሁ ብያለሁ ባል ደሞ ያው ከቤት ሰዎች ከምን ጋር ተሳለፈ አስጂብይ ደሞ በአል ሲመጣ ብዙ ጊዜም አመት ባል ማለት በቃ እንዳልኩ ነው በጣም በጣም እጅግ ነው ደስ የሚለው ሁሉም አመት ባሎች እጅግ የራሳቸው እንትናላቸውና ተንሳኤው ደሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ ተንሳኤ ደሞ እጅግ በጣም ትልቅ ባል ነው ትልቅ ነውና ከቤተሰብ ጋር ሆነክ ደዚሁ ዳቦም ጠላውም ዶሮም ተደርጎ ጎረቤትንም ጠርተ ጓደኛዎችን ቤተሰብ ጠርተ የምታሳልፈው ደስ የሚል በተለይ ቤተክርስቲያን በር ላይ የሚሸጡ ነገሮች አይተህ ከሆነ በቃ በጣም ከሚያስደስተኝ ነገር እሱ ነውና ገዛስተን ምናምን ስንመጣ በቃ በጣም ደስ ይላል በቃ ዛም ስትገዛዛ ምን ስትል ያለው ሽታው ድባቡ የዳቦ የኮባው የጭሱ በእውነት በጣም ጠላው ምናምንና በጣም ደስ የሚል ነው በጣም በአል እሱ ድሮ ወይስ ዘንድሮ ሁለታችሁም እንድትበልሱልኝ የሚፈልገው ጥያቄ ነው ያው እንደ እንትኑ ነው እንግዲህ የድሮ እና ያሁኑ ምንም አይገናኝም ምንም በፍጹም አይገናኝም ምክንያቱም አሁን ያለው ነገር ያው እንዳየሁ ነው ሁሉ ነገር ውድ ነው ድሮ እኮ እንደ ባቅሜ ብለህ ባንድ ሺህ ብር ብዙ ነገር ገዝተህ ዶሮም ትገዛለህ ቅቤ ትገዛለህ ዘይት ትገዛበታለህ በርበሬም ትገዛለህ ብዙ ነገር ሁሉ ነገር ጥንቅቃርጎ ይችላል ባንድ ሺህ ብር ገዝተህ ትመጣለህ ዛሬ ባንድ ሺህ ብር ዶሮም ገዛ 1500 ነው ዶሮም አትገዛ 1000 ብር ትራንስፖርት ነው ቄጤ ማውራሱ ያስቃል በ50 ብር እና በ100 ብር ነው የሚታሰረው በ20 ብር ነው የሚታሰረው እና ያው እንግዲህ ምንድነው የምትለው ምን ይባላል ለዚህ ምንድነው የሚባለውና ከድሮ ጋር አልተመዘዘነው አይችልም አሁን ትንሽ ጥሩ መልስ ነው ፍጹም ሊማይመሰሰር የውነት ነው ስለዚህ የድሮ ይበልጣል ለውድድር ማይቀርብም እንጂ ስቴፕ ባይ ስቴፕ ነው ሁሉም ነገር ሞር በጣም የባሰ ስለሆነ የባሰ መጥቷል የባሰ የሚል ዘፈን አለኝ አዲስ ነው እሱና አይወዳደርም የእውነት እግዚአብሔር አምላክ እንግዲህ ነገሮችን ቀለል ያርግልን አሜን ዋናው ሁላችንም እንዳቅማችን ገስተን በቤታችን እንድንኖር ያርከን እግዚአብሔር አምላክ ሌላ ምንም የሚባል ነገር የለም ነገሮች አይሻሻሉ ማለት አይደለም ቢሻሻሉ ማንኛውም ሰው ጥሩ ነገር የሚጠላ የለም ጥሩ ነገር የሚኖረው ግን እኛ ስንኖር ነው ሁሉም ነገር አዎ እኛ ስንኖር ምድርቷ ላይ ሰው ሲኖር ያንን ነገር ማንንም አብታምም ይሁን ደሃም ይሁን መካከለኛም ይሁን ዳ ሁሉ ግዜኛ አምናና ኖሪነን እኮ አይደለ? አዎ እንግዳለን። አዎ ስለዚህ እንዳቅማችን እንድንኖር እግዚአብሔር አምላክ ይጨመርበት። ሌላም ደው ነገር የለኝም። ከእግዚአብሔር ጋር የተያዘ ነው የኔ ነገር። እውነት ነው። አዎ በደንብ አውቃለሁ። እንግዲህ በዓል ነው አብዛኞቹ የኪነጥበብ ሰዎች ደግሞ በዓልን ከቤተሰብ ጋር ከማሳለፍ አብዛኞቹ ጊዜያቸውን ስራ ላይ የሚያሳልፉ ሰዎች አሉ። ክለብም የሚሰሩ አሁን ደግሞ የሰርግ ወቅትም ነው ሰርግም ካለ እዛም ላይ የሚያሳልፋሉና እስቲ በዓልን በተያዘ በስራም ላይ ወይም በቤት ውስጥም ዶሎ የታለ ያለ ገጠመኛለን እኔ ምንም በቃ እኔ ገጠመኝ የለኝም ምን መሰለ ያለኝ እንደዚህ ቤት ውስጥ አዘገጃጅና ጓደኞቼ ጎረቤቶቼን እንደዚህ ዳቦ ሸንሸንሸንሸን አርጎ ለጎረቤቶቼ ማድረስ ቤተሰቦቼ ከመጡ መጡ ካልመጡ እኔ ልጄ ጓደኞቼ ሆነን ጣናችንን ጨስ አድርገን ቡናችንን አፍልተን ዳቧችንን ቆርሰን አባታችን ሆይ ብለን ይሄ ያስደስተኛል ሌላ ክፉ ነገር አጋጥሞኝ አያውቅም ባልም በስራ መታለች ስራም ደግሞ ከሆነ ኖ እንዲያሳልፋለሁ እንጂ አሁን ነው እንጂ ለሶስተኛው ካሴቴ ነው እንጂ ቤት የተቀመጥኩት በጣም በብዛት አመት ባል ስራ ላይ ነኝ አበሻ ሬስቶራንት በጣም ደስ በሚል ዙም ደስ ይላል በቃ አበሻ ልብሱን ለብሶ እንደዚህ ጠጅ ቀርቦ ቡናው ቀርቦ ባህል ልብሳችን ሁን ያችንም ለብሰን የውነት ዌይተሩ ሁሉ አንድ አይነት ልብስ ነው የሚለብሰው የሚገርምክ እና በብዛት በስራ ነው አመት ባልን ያሳለፍኩት ለዚህ ለሶስተኛው ሰው ነው የተቀመጥኩትና ደስ ይላል
ሲሶስም ማለበል መመለስበታል ነው ሶሪስ ለሰብ ጋር ነው መታሳለሁ ባብዛኛው ሰው ስለተናገረች በቀደም ወደዚህ ላምጦ መሰለኝ ጥያቄና እየጨረሽበት ታምር ነው ደስ ይላል የማና አልበም ደግሞ የጂሪያውን ከወጣ በቅርብ ጊዜ ሆነ ሁለት ወር በቅርብ ጊዜ በኢንተርቪው ተገናኝተን ነበር በአልበሙ ዙሪያና አሁን ላይ በጣም ተወዳጅነት ያተረፈ ተቀባይነትንም አግኝቷል በጣም እየተንቀሳቀሰ ያለ ስራ ነውና አንቺ ጋር ደግሞ ያለው ምን ይመስላል ያው እንግዲህ ጣፋሽ የት ነሽ ጂሪዬ ለሚለኝ ሰው ጥሩ ስራዎች ሰርቼ አቅርብ ያለው ባውታር መልቲሚዲያ ላይ ነው እና ያለው ቆንጆ ነው ተቀባይነቱም ጥሩ ነው ግን ወደ ስራ አልተመለስኩም በመሃል ደሞ ያው ጾም ስለቀባ ጾም ጨርሼ እሰራለሁ ብዬ ዝግጅቴን ጨርሻለሁ ሲዲውን እንደዚሁ ደሞ ከፋሲካ በኋላ አስመርቃለሁ ብያለሁ እንደዚህ እንግዲህ በሂደት ነው ያለው እንዴት ነው ግን ከሰው ያለው ኮሜንት ጂሪን ባሉ አዲስ አበባ ይጣበቀ ህዝብ የሚገባውን አግኝቷል የሚመጡት ሐሳቦች እንዴት ናቸው ያው ተመስገን ነው እንደ ነገሮችን እንዳመጣጡ ካልተቀበልከው አይሆንም ምን ያውን 16 ትራክ ነው ባውታር መልቲሚዲያ ላይ የተለቀቀው ግን የየራሱ ከስተመር አለው የየራሱ አዳማጭ ስላለው ኦሮምኛ አለው ጉራጌኛ አለው ተምቤ አለው ሬጌ አፍሪካን ቾዬ ባቲ ሁሉንም አድርጌ ነው የሰራሁትና አንዳንድ ጊዜ ስራዎች አንድ ስራ ስትለቅ ዋይ ብሎ ይጮህና ዋይ ብሎ ይጠባል ጥሩ ጥሩ አርቲስቶችም የመጡ አሉም በጣም ጎበዞችም ድምጻይኖችም አሉ ግን አንዳንድ ጊዜ ደግሞ ቀስ ይያለ የምትሰማዎቹ ስራዎች አሉና ብዙ ጓደኞቼ ደውለው የሚነግሩኝ ወይኔ ጀልዬ በቃ ደስ የሚል ቀስ ይያለ የሚሰማ ስራ ስለሆነ በጣም ፍቅራቸውና በጣም እንትኑ ነው የሚነግሩኝ ደስ ማለቱን ጥሩ መሆኑን እንደ ባንድ ይሄ ሮሃ ባንድ ይላል የነሱ አይነት ታች ነው የሰራሁት ይሄ ሁሉ ያለ ነገር አይደለምና አው እንደዛ ስለሆነ እንግዲህ ያው መጠበቅ ነው ያው ጊዜውም ሰዓቱም ዝም ብሎ የቲክቶክ ዘመን ነው ዘመኑ በቴሌቪዥን ላይ ያው ሁሉ ጊዜም በመጀመሪያ ማለት አዲስ አበባንም ሰሰራ ኢትዮጵያ ኢቲቪ ላይ ኢቲቪ 1 ኢቲቪ 2 ኢቲቪ 3 እዛ ላይ ነበር ስራዎቻችን የሚተዋወቀ የነበረው አሁንም ያለው ቴሌቪዥን ላይ የተለቀቀ ነው ያው ዩቲዩብ ላይ ነው የተለቀቀው እንግዲህ እንዳዳማጡ ነው እንግዲህ እንደሰሚው ነው አዎ ዝም ብለ ሁሉን ነገር መጠበቅ ነው እንጂ አሁን እንደ በፊት ምናምን ቢሆን አንድ ቴሌቪዥን ሁለት ቴሌቪዥን ብቻ ቢሆን ያው ተሰሚነቱ ሁልጊዜም እየተለቀቀ ነው ማንንም ያያል ዛሬ እንትኑ በሙሉ ቴሌቪዥን ነው ብዙ የቴሌቪዥን ጣቢያዎች አሉ ብዙ ዩቲዩበሮች አሉ እና ያው ሰው ይፈቀደው ነው ባለጣቱን ሚከፍተው አዎ ሲሆን መቀበለው ነው እኔ ለፈቻለሁ ከ350-40 ሺህ ብር በላይ ነው ያወጣሁበት ጉልበቴ ሰዓቴ ታይሜ 10 አመት ነው የፈጀው ከብዙ ደራሲዎች ገጣሚዎች ጋር ብዙ ስቱዲዮ ነው የሰራሁትና መልስ እንግዲህ ከላይ ከሰማይ ነው የምጠብቀው እንደልፋት ይመጣል ነው ይመጣል ማለት ነው አሶልየ እንግዲህ 16 ትራኮች አሉት በዛሬ ደግሞ አብዛኞቹም ደግሞ ቪዲዮ ክሊፕም ተሰርቶላቸዋል በጣም ለፍቻለሁ በጣምና እንግዲህ ልፋቴን ወጋም ይከፍለው እግዚአብሔር ነው ባለው በፈቀደው እሱ ባለው እና ቀጥሎ ደግሞ ያው ናይት ክለብ ነው በያስብ ያለው እንደ እግዚአብሔር ፍቃድ ሲዲዩን አስመርቄ ሲዲያችንን ማረቃለሁ እንዴት ቀር እንድትመጣ ሁላችሁም ተዘርታችኋል ኑና ወዝወዝ ሶሪ ታዲያ እኔ ሲልቀፍሽ አሁን ሪሚክስ ተደርጎ ለመስራት ይቆይብናል ወይስ በቅርቡ መጣ? አይቆይም ብዙ አይቆይም ስለሁሉም ነገር ያው እንትን ያለ ስለሆነ ቢያንስ ከበፊቱ ያላነሰ መሆን አለበት አሁን ብዙ ነገር በፊት የሰራው ስራ አሁን ስሰራ ማነስ የለበትም የበለጠ መሆን አለበት ያንን ነው ትኩረት አድርገን እንሰራው ስለዋከ እንግዲህ ያው ለልምድም ይሆናል አይደል ጄሪ ማህሉ አዲስ አበባን እንግዲህ ያው ይዘቱን አለቀቀም ብዙ ነገሩን አለቀቀም ግን ቪዲዮ ክሊፑ የተጨመሩት ሪሚክስ ይደረጉ የተጨመሩት ነገሮች ያለውን ዘመን ወጣቱን እንዲያስተውስ አይደል ምክንያቱም ያን የነበሩት የቪዲዮ ኳሊቲዎች የቪዲዮ ፕሮዳክሽን ጥራቶች አሁን ላይ ካሉት ጋር ልዩነት ስላለ እነዛንም ያማከለ ነገር ማለት ህዝቡ ከፍ አድርጎ የጠበቀውን ነገር ከፍ አድርጎ ይሰጩ ነው አይደል መልካም ይሁን በጣም በጣም በዳንሰኛ አርጌዋለሁ ያኔ ዳግማያሊ ሲሰራው እንት ነው
አሬንዲቪ ነው። አሁን ደሞ የቤንጃ ሲሰራው ደሞ ዳንስ ሶል ነው። ዳንሰኞችም አሉበት፣ ፊውቸር አለበት። በቃ አዲስ አበባ ሲባል ለዚህኛውም ትውልድ አንድ ላይ እንግዲህ ማነው ምንድነው ከየት ነው የመጣው የሚለውን እንዲያውቁ እነሱ ነው። ጂሪ ማነች ለሚለው ለዚህም ትውልድ እኮ ማነች የሚለውንም ለመግለጽ ሪሚክስ ሲሆን የተሻለ ነው። ግን አንዳንዴ ደግሞ በባለቤቱ ሲሆን ደስ ይላል አይደል? ይሄ ከቨር ተብሎ ከሚሰሩት ሙዚቃዎች ወይ ሙዚቀኛውን አልጠቀመ ወይም ደግሞ ዘፈኑን ከፍ አድርጎ አልተሰራ። ስለዚህ በሙዚቀኛው ራሱ በሚያውቀው የተሻለ ይሆናል ብዬ አስባለሁ። ለሙዚቃው ብዙ ቅርብ ባልሆንም ከእናንተ ባላቀ እንዴ እነሱ ለከን እንዴ እኛ ያለና እንኳን ኖርም ሲጀምር እኮ እናንተ ሚዲያ ግድ ነው። ዘፋኝ አለ፣ ደራሲ አለ፣ ገጣሚ አለ፣ ቀናባሪ አለ፣ ክሊፕ የሚሰራው አለ። ከዛ ደግሞ ሚዲያ ነው። ሚዲያ ደግሞ አዳምጣችሁ ነው አይደለ? ለኢንተርቪው የምትጠሩን ዘፈኑን የምትለቁት። ስለዚህ እየተመረጠ እየታየ የተለፋበት ስራ ነው ወይ የሚለው ላይ ፎከስ ቢደረግ ደስ ይለኛል። ለእያንዳንዱ ሰው ምን ያህል ልፋት እንደወሰደ፣ ምን ያህል ጊዜ እንደወሰደ፣ ምን ያህል ገንዘብ እንደጭር ዛሬ ያለ ገንዘብ ምንም ምሰራ የለም። ምንም ነገር ምንም አሰራ። ዜማውን ግጥሙም እየተወደደ ነው፣ ክሊፑም እየተወደደ ነው ምናምና እንደዚህ ተወዶ ደግሞ እንደዛ ለፍተ ከየትም ከየትም ብለ ሰርተ እንኳን ተደማጭነቱ ካልመጣ የለፋበት ተመላሽ ካልሆነ እሱ ያሳዝናል። የሚለቁትም ቢሆን የሚያዳምጡም ሰው ቢሆን ደግሞ መርጦ ቢሆን ደስ ይላል። የሁሉንም ስራ የኔም ብቻ አይደለም የሁሉም ስራ ልፋቱንም ወጪውንም ታይሙንም ቢያዩት ደስ ነው የሚለኝ። አንዳንድ ሙዚቃ እንደ ቅድም እንዳልሽ ነው፣ እንደ አድማጩ ነው። አንዳንድ ሙዚቃ ሲወጣ በወጣበት ልክ ሳምንት፣ 15 ቀን፣ ወር በየሄድክባቸው በየካፌዎቹ፣ በየትራንስፖርቱ፣ በየመንገዱ፣ በየቡቲኩ በሚከፍቱ እሱ ብቻ ይሆንና አንዳንዴ ደግሞ አልበም የሚሆን ነጠላ ዜማዎች ከወጡ ከአመት በኋላ አሁን የሰለሞን ትግርኛው ዘፈን እንግዲህ ያኔ ዘጠናዎቹ ላይ ተወዳጅ የነበረ ነው እና እሱ ከወጣ ከሶስት ከአራት አመት በኋላ ነው እንግዲህ እንደ አዲስ ሲዲው ራሱ አልቆ ሁለተኛ ትም ዲጂታል ጌና እንኳን ከወጣትን ጊዜው እና አንዳንዴ ሙዚቃ እንደሱ ቢሆን ጥሩ ነው። ብስለቱ ሲኖርክ ያውን እኛውን እንዳቅሜ በሰልላለሁ ብዬ አስባለሁ። ማለት እንዳመጣጥ የዘጠናዎቹ መምጣት ማለት ቀላል አይደለም፣ ብዙ አመት የወሰደ ነው። ዘጠናዎቹ ውስጥ ግን ሙዚቃ ዜማ ምን እንደሆነ በደንብ ነው የምናውቀው። ከባ ግጥም እንደሚያስፈልግ ለሀገርም ለፍቅርም ለሀዘንም ለደስታም ለሁሉም ነገር ምን እንደሚሰራ በደንብ እናውቃለን። ብስለቱ የሚሰጠን ደግሞ ናይት ክለብ ስሰራ የበላዮቻችንን ደግሞ ትልልቆቹን አንጋፋዎቹን ነጥላውን እና ስቴርን እየሰማን የመጣን ሰዎች ስለሆንን ይሄ አይጠፋንም። ገባ? ሰው ደግሞ ምን እንደሚፈልግ ምን እንደሚያደርግ ደግሞ እናውቃለን። ይሄ እንበለው በለው ምናምን እንደሱ አይነት ነገር አንሰራ። ለዛም እንኳን ተሰንቶ ከሚጠፋ ደግሞ ቀስ ብሎ ሊቆይ ይሻላል። አሁን ዘጠናዎቹ ስራ ምን ያለ ቆየው ስራው ጥሩ ስለሆነ ግን አንዴ ሆይ ሆይ ሆኖ ከሚጠፋ ቀስ እያለ እየገባ ነው። ለዛም ነው አሁንም ድረስ ዘጠናዎቹ ሙዚቃ በየቦታው ተወዳጅ። አሁን እኮ ኢቭን ክለቦች ላይም ብትሄድ ከየካፌዎቹ በየአካባቢው ሙዚቃ ይከፈታል ብለህ በምታስበት ቦታ ላይ ሁሉ አሁን ገልብጧል ዘጠናዎቹ አሉ። እውነት ነው አሉ። የእኛም የበላዮችም እነ ፍቅር አዲስም አሉ ደግሞ ዘጠናዎች እነ ነዋይ ደበበም እነ ጸሐዬም አሉና እነሱን ይዘህ ስትመጣ ታውቀዋለህ፣ ሌብልህን ታውቀዋለህ የት ደረጃ እንዳለ። እኛ ደግሞ ዘጠናዎቹ ብለህ ደግሞ ስትመጣ ከዚህ በኋላ ደግሞ የሰሩትም አሉ፣ ከእኛም በኋላ ደግሞ የሰሩት ጎበዝ ጎበዝ ድምፃውያኖች አሉ። እጅግ በጣም ደስ የሚል ግን እኛውን አልጠፋንም እስካለሁኝ ድረስ ጥሪ ያለው እንግዲህ ሶስተኛ አልበም መስራት ማለት ቀላል ነገር አይደለም እና ሌሎቹም እንደዚህ አሁን እንዳልኩ አንድ ዘፈን ቦግ ካለ በኋላ ደግሞ እንዳልከው እንዲጥፍት ሲል መልሰው አልመጡም። የማመዛዘን ጉዳይ የራሳችን ነው። ለሰራና ለለፋ ሰው ደግሞ አንዳንድ ጊዜ ያው ሚዲያው እንዴት ብሎ መጣ እንዴት ብሎ ደረሰ ከዛ ስራም ከመጣበት ከዘጠናዎቹም አልወጣም አልወጣችም እየልፉ ናቸው። እንደዚህ ስራዎቻችንም ብለው ዲፕ ማዳመጥ ያስፈልጋል። ከእናንተ አላውቅም። የዋና አልበም እንግዲህ ያው አልበም ሪሊዝ ከአሁን ከበዓሉ በኋላ እንደ እግዚአብሔር ፍቃድ እኔ ለፍቻለሁ፣ እየደከመኝ ነው። ስለዚህ እስኪ ቀስ ብለን ወይ ለእኔ ስጭኝና ሙሉ ፍቃዱ ራሴ ስራ ሩጭ አስመርቄ እንደ እንግዳ መጥራት ነው። ዛሬ ነው የማስመርቀው ብሎ መጥራት ነው እንደሱ ይሻለኛል።
እንግዲህ በዓል ነው ስለመጣችሁ ሁለታችሁንም ጂሪንም እንግዲህ ስለነም ክብረት ይስጥልኝ ላለው እኔ እንግዲህ ያይትስኩት ሐሳብ ይሄን ነው በተለይ ከስተኖቹ ጋር በተገናኘ ለሶልን እስጥወድሉ መጀመሪያ የቀረ ነገር ካለ በዘጠኖቹ ላይ ማንሳት የምትፈልገው ወይ ማመስገንም እንኳን አደረሳችሁ ማለት የምትፈልገው ካለ እድሉላችሁ አው እንግዲህ እንኳን አደረሳችሁ ምሎ እንግዲህ ለመላ ኢትዮጵያ ህዝብ ነው ወጭ ላሉት ወንድሞቼ ከነ ዘመዶቻቸው እዚህም ላሉት ለጓደኞቼ ሁሉም መልካም ፋሲካ በዓል እንዲሆንላችሁ መኛል ነስቲል ቀፊሽ ሪሚክስ ተደርጎ ሲወጣ ዳግም እንደምንገናኝ ደግሞ ተስፋ አርጋለሁ አው አይቀርም ጂሪ አዎ እኔም እንግዲህ እንኳን ለብርሃነ ትንሳኤው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሳኤ በዓል እንኳን አደረሳችሁ ሀገር ውስጥም ውጭም ያላችሁ ኢትዮጵያኖች በሙሉ በእያላችሁበት ሰላምን ደስታን ፍቅርን ጤናን ሀብቱን ረዴቱን ከእናንተ ጋር ይሁን ብዬላለሁኝ የምንወዳትን ቅድስት ሀገራችንን ያስራት በኩራት ሀገራችንን ሰላም ያድርግልን ወጥተን መሰላም የምንገባበት ዘርተን የምናጭድበት ያርግልን ሀገር ሰላም ሲሆን ነውና ሁሉ ነገር ሰላም የሚሆነው እንደአቅማችን እንድንኖር የሀገር ሰላምነት ያስፈልጋል እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ሀገራችንን ሰላም ያርግልን እንዲሁም ጓደኞቼን ቤተሰቦቼን ልጄ አሜንን አጎቴን ፋሲካ በለጠን ጤናን ማስከበደን እጅጋር ጌያ መሰግናችኋለሁ እድሜና ጤና ይስጣችሁ ላለሁኝ ሮዛ ግዛው ዱባይ እድሜና ጤና ይስጥሽልሻለሁ እናቴ በቃ እንግዲህ ሁላችሁንም እዚህ ያላችሁት በሙሉ እንግዲህ እንኳን አደረሳችሁ እዚህ ካሉት እጪ ያልሻችሁ ሁሉም ይደርሶ አሚን ይሄ ደሞ እዚህ ቁጭ ብሏል ላይቭ እየደረሰው ነው እውነት ነው እንጂ አው እውነት ነው እንግዲህ ከመለየታችን በፊት ዳቧችንን እንቆርሳለን ደስ ይለኛል ከዛ በፊት ግን በዓል ነው አይደል በዘጠኖቹ ሙዚቃ ብቻ እንተናልና አንድ የበዓል ሙዚቃ እንደምርጫችሁ በዓል እንድትመስል ሞቅ እናርጋትና ዳቧችንን እየቆረሰን ፕሮግራማችንን ዘጋለን አውዳመቱ ሲመጣልን ባመቱ ኩራታችን ስንነለኛ አባገራችን አሲናገና እንስን መጨፍር ከት ፋሲካውን ስናከብር ምንኛ ደስ ይላል ያገርኛው አለው ልዩ ሚስተር ያገር ቃናው አለው ልዩ ሚስተር ያገር ቃና ስለመጣችሁ ከልብ አመሰግናለሁ ጂሪየም ከአልበም ርቀቱ በኋላ ዳግም እንገናኛለን ሶሪየም ደግሞ ነስቲል ቀፊሽ ሪሚክስ ሆኖ ከወጣ በኋላ ዳግም ለምንገናኝ ተስፋ አድርጋለሁ እስከዛው እንግዲህ ሰላምና ጤናን ከፍቅር ጋር ይስጥልናል አሜን የተከበራችሁ ተመልካቾቻችን ልዩ የበዓል መሰናዷችን ይሄን ይመስል ነበር ተወዳጅ ከነበሩት ከስጥኖቹ ሙዚቀኞች ጋር ይሄን የመሰለ ልዩ የበዓል ጊዜ አሳልፈናል አብራችሁን ስለቆያችሁ ደግሞ ከልብ እናመሰግናለን በዓሉ የሰላም የጤና የፍቅር ይሁንልን ለሁላችሁም በእያላችሁበት መልካም በዓል ፕሮግራምና ዘገች ወደናተ ማማረስ እኔ ዩባባ ተማንደፍሮ ከመላው የስቱዲዮ ባለሙያዎች ጋር ቆይታ አድርጌያለሁ መልካም በዓል